ምናላችሁ ይህ ኬልሻዳ የሚተላለፍላችሁ የአራት 1 ሁለት የወጣቶች ፕሮግራም ነው በዚህ የወጣቶች ፕሮግራም ላይ ባለፈው ሁለት ሳምንታት አለባበስ በሚል ርዕስ ከፓስተር ፋሲል ጋር እያየን ነበረ ፓርት ዋንን ና ፓርቱን አቀርበን ነበር አሁን የሚቀርብላችሁ ግን ሶስተኛው ፓርት ወይንም የመጨረሻው ፓርት ይሆናል ፕሊስ ተከታተሉን ብዙዎቻችሁ አስተያየቶቻችሁን ሰታችሁናል እግዚአብሔር ይባርካችሁ አሁንም ብዙ ከናንተ እንፈልጋለን እንድንወያይባቸው የምትፈልጓቸውን ፖይንቶች በሙሉ በፌስቡክ አድሬሳችን ክርስቲን ዩዝ ግሩፕ ቶክ በሚለው ላይ መጻፍ ትችላላችሁ ወይንም ደግሞ እዛ ጋር ፖስት ፌስቡክ ፔጃችን ላይ ፖስት አድርጋችሁ እንድንወያይበት የምትፈልጉትን ነገር ብዙ ሰው እንዲወያይበት ማድረግ ትችላላችሁ ማለት ነው አለባበስ የመጨረሻው ክፍልና ሶስተኛው ክፍል ይቀጥላል ተከታተሉን ከፓስተር ፋሲል ጋር ጋር ማለት ነው ሴቶችኛ ውበታችን ሪፕሬዘንት አደራረጋችን ወንዶቹ ደግሞ ከኛ የውበታችን አቀባበላቸው ትንሽ ሚስአንድርስት አለኝ ይመስለኛል በሌላ መልኩ እያልሻለሽው ሴቶች በአለም ስታንዳርድ እንደሚፈተኑ ሁሉ ወንዶችም ደግሞ በአለም ስታንዳርድ እህቶችን ለማየት ይፈልጋሉ እያልሽል ችግሩ ከየሽ እህቴ ሆይ ሴቶችን አለም እንደምትፈትን ሁ ወንዶችንም አለም ትፈትናለ እህቶቻችንን ወጣቶች ሴቶችን መጥፎ ነገር የሚነዱ ብዙ ነገሮች እንዳሉ ሁሉ ወንዶችንም ወደ መጥፎ ነገር የሚነዱ ወንዶች። እህቶችን እንዴት ነው ማየት ያለባቸው ብለን ስናስብ እዚህ ቦታ ላይ እንጻፈ ይሄው ቃል ለወንዶችም ይናገራል ወንዶች እህቶችን መሽቀርቀራቸው አይደለም ማየት ያለባቸው ወይም ደግሞ እህቶች ካልተሽቀረቀሩ ውበት እንደሌላቸው አድርገው ካሰቡ ወንዶች ተሳስተዋል በአለም ስታንዳርድ እህቶችን ማየት ጀምረዋል ማለት ነው ትክክል አይደለም ትክክል አይደለም የዓለም ስታንዳርድ የወንድሞች መለኪያ ከሆነ ወንድሞችም የእግዚአብሔርን ቃል ጥለናል ማለት ነው እልቁኑ ሊሆን የሚገባው እንደ እግዚአብሔር ቃል የውስጧን ባህሪ ዋጋ ሰጥተው በውስጥ ባህሪ ላይ ላይተኩሩ ይገባል አሁን አንዳንዶች ይሄኔ ውጫን ነው መጀመሪያው ጎረምሳ የሆኑ ጎረምሳ የነበሩ ሰዎች እኔም ጎረምሳ ስለነበርኩኝ እንዴ ባህሪ ስመለከት አይደለም እኮ ምኖረው ውጭ አይደለም እንዴ ማሁሊ ሊሉ ይችላሉ ለዚህ የእግዚአብሔር ቃል ዝግታን የሚጠይቀው ለዚህ የእግዚአብሔር ቃል እኛም ወንዶች የእግዚአብሔር የክርስቶስ ክብር ማንጸባረቂያዎች ነንና ለዚህ ነው እኛም ደግመን ማሰብ ያለብን በአለም ያለውን ነገር መተን በቤተ ክርስቲያን ውስጥ ለማየት ማሰብ የለብንም ተገቢ አይደለም ሴቶች ሲሽቀረቀሩ አድንቀን ሳይሽቀረቀሩ ንቀንማ አያዋጣም እግዚአብሔራዊ አይደለም አንደኛ ሴቶችን በክርስቶስ ነው ማወቅ ያለብን በልብሳቸው ማወቅ የለብንም አይደለም እንዴ ያለ አደጋ እንጋለጣለን ብዙ ታሪኮች አሉ ብዙ የሚባሉ ነገሮች አሉ ትዚህ እንደሆነ ኤልዛቤል የፍርድ ሰዓት በደረሰበት ሰዓት ኢዩ በቅባት ተቀብቶ ሲመጣ ፍርድ እንደሆነ አውቃለች ክፉ እንደሆነ አውቃለች የላክቻቸውን መልእክተኞች እያስከተለ እየመጣ ነው አልተመለሱላትም መጨረሻ ላይ እሱ ደረሰ ሁሉ መልስ እንደሌለ ስታውቅ ምን ሆና ጠበቀችው ነው የሚለው እላ ሆና ተኳኩላ ጠበቀችው ለምንድን ነው ተኳኩላ ልቡን ልታሰተው እንደምችል ስለምታውቅ ነው ስለዚህ አሁን ወንድሞች የተኳኳለን ነገር እየፈለጉ የሚነዱ ከሆነ ልባቸው ሊስቱና ለአደጋ ሊጋለጡ ይችላሉ ሊጋለጡ ይችላሉ መለኪያቸውን ሳስቡ ያንን አምጥተው አስቀምጠው ከሆነ ለአደጋ ሊጋለጡ ይችላሉ በነገራችን ላይ ወንዶችን ወጣቶች ክርስቲያኖችን ፈለጋ ወንዶች ወደ ቤተ ክርስቲያን ይመጣሉ ልክ ቅዱሳን ወንዶችን ፍለጋ ደግሞ ሴቶች የሚመጡ አሉ ሁለቱም ነው ግርግሩ በሁለቱም በኩል ነው እና ጥንቃቄ ካላደረግን ለአደጋ እንጋለጣለን። ወጣት ወንዶች ለአደጋ ይጋለጣሉ ክርስቲያን ሳይሆኑ የክርስቲያንን ቋንቋ የተናገሩ በተለያየ መሽቀርቀር የወንዶችን ልብ ለመያዝ የሚፈልጉ ሰዎች አሉ ለዚህ የሚላኩ ሰዎች አሉ የአገልጋይን ልብ ለመያዝ የሚላኩ መልክተኞች አሉ መጥተው ቤተክርስቲያን ፊት ለፊት የሚቀመጡ አሉ ውስጣቸው በጌታ ማንነት ያልተለወጠ መንፈሱ ተመቶ የተጋለጡና መንፈሱ የተናገረው አሉ ሄደን እንደዚህ ያደረግን ወንዶችን እንደዚህ ያደረግን ያሉ አሉ ስለዚህ የዓለምን መለኪያ ይዞ የሚመላለሱ ከሆነ የእግዚአብሔር ቃል እንደሚናገረው ጭምትነትን ቅድስናን እግዚአብሔርን መፍራትን መልካም ባህሪን እያዩ የማይመላለሱ ከሆነ ለዛ አደጋ ሰይጣን ለሚቆፍረው ጉርጓድ ይጋለጣሉ ስለዚህ መለኪያቸውን እንደዛ አድርገው ሊያስተካክሉት ይገባል ጌታ ይባረክ እንደሚቀጥለው ስንሄድ አለ መሰለ ፓስተር ፋሲል ምን እየሆነ መጥቷል የወንድ አሁን ወንዶች ስኪኒ ጂንስ የሚባላል እና የጠየቁኝን ምነው ከፌስቡክ የምጠይቀው ፋስተር እና ስኪኒ ጂንስ የሚባላል ያ ጂንስ መጀመሪያ የሚለብሱት የነበሩት ግብረሶዶም ነበሩ ግብረሶዶሞች ነበሩ የሚለብሱት እና የሚታወቁት ይብን መለያቸው እሱ ነበረ ያንን ልብስ ያደረገ ያ ጥብቅ ያለ ሱሪ ያደረገ ወንድ መለያው ነበረ አሁን ግን ሁሉም ወንድ ያደርገዋል እና ኖርማል ሁሉ ሆኗል ማለት ነው እና ክርስቲያን ይሄንን ልብስ ቢለብስ ክርስቲያን ወንዶች ይሄንን ልብስ ቢለብሱ ችግር አለ ወይ መቼስ እንደ እግዚአብሔር አገልጋዮች እና እንደ እግዚአብሔር ቃል ወይም እንደ ቤተ ክርስቲያን እንደዚህ አይነት ልብስ መለበስ አለበት ይሄ ብራንድ መለበስ አለበት ይሄ ፋሽን ትክክል ነው ይሄ ፋሽን ትክክል አይደለም እያልን እያንዳንዱ ልብሱ ለመግባት እህቴ ተመልካቾቻችንም አዳጋች ይመስለኛል ግን ጌን ትልቁ ነገር አለም የሚያመጣውን ነገር በጠቅላላ እኔ መልበስ አለብኝ ወይ መጠየቅ አለብኝ ለምንድን ነው ይሄ ፋሽን እንደዚህ ሆነው ለምንድን ይሄ ልብስ እንደዚህ ሆነው ብለን መጠየቅ አለብን እና ምናልባትም በኋላ ተመጪበት ይሆናል ግን ዛሬ የፋሽን ኢንዱስትሪውን የሚያንቀሳቅሰው ኃይል እና መንፈስ ጤነኛ ነው ወይ ማን ነው ከፋሽን ኢንዱስትሪው ጀርባ ያለው የዚህ ዓለም መንፈስ ነው ያለው የሰይጣን አሰራር ነው ያለው ክፉ ነገር አለና ስለዚህ ያንን ማሰቡ ጥሩ ይመስለኛል ቆም ብሎ አንደኛ ሁለተኛ ደግሞ ቅድም በእህቶች ላይ እንዳልነው የሆኑ ልብሶች በጠቅላላ ከጀርባቸው ዓላማ አላቸው ዝም ብሎ አይደለም የተሰሩት በነገራችን ላይ ከረባት የወንድ ከረባት ለዝነጣ ተብሎ አደለም የተጀመረው የወንድ ከረባት የተጀመረው ለብርድ መከላከያ ሸሚዙን እስከ መጨረሻ ለመዝጋት ነው ከዛ በኋላ ነው በተለያየ በአማሩ መልኮች እየተሰሩ የመጡት ማለት ነው እና ከብርድ ጋር የተያያዘ ነው ሌሎችም ሌሎችም ነገሮች አለባበሶች እንደዛ አላቸው ኦፍኮርስ ውበት ቆንጆ ነው ግን ሰውነታችንን ጥብቅ አርጎ ሰውነታችንን ለማሳየት የሚሰሩ ነገሮች ግን ብዙ ጊዜ ጤንነት የላቸው የወንድም ይሁን የሴት እና ወንዶችም ደግሞ እንደዛ አይነት ልብስ የሚለብሱት ኦኬ ምን ያህል ነው ጠባቡ የሚለው ነገር አለ ይኖ እያንዳንዱን ልብስ እየለካን ይህን ያህል ስፋት ያለው ምናምን ለማለት ፕራክቲካሊ ዲፊከልት ነው ግን ጥንቃቄ ማድረጉ ጥሩ ነው ለምንድን ነው ማድረገ ብሎ ማሰቡ ጥሩ ነው ለምንድን ነው ብሎ ማሰቡ ጥሩ ነው ተረዳሽ ለማለት የፈለግኩት አይቲን ሁላችን ምጠይቃል ስፔሻ ዌስተርን ሲቪላይዜሽን አሁን አለሙ እየከፋ ነው የግብረሰዶም ላይፍ በጣም እየተዋጉለት ነው እንደ ጎርፍ እየፈሰሰ ነው ያለው እና ከሱ ጋር ተያይዞ የሚመጣ ማተሽ ነገር አለ ጣውታ ምልኮ በጣም ጉለጉል እየበዛ ያለበት ዘመን ነው ብዙ ብዙ ነገር እና ዝሙቱም እንደዛው ገባሽ እና ስለዚህ ወንዶች ሁሉን ነገር ሴቶችም ጥንቃቄ ማድረግ እንዳለባቸው ሁሉ ወንዶችም ጥንቃቄ ማድረግ አለባቸው ገና ከዚህ የባሰም ነገር እየመጣ ይመጣል እነሱ የሚያዘጋጁትን እነሱ የሚረጩትን ነገር እኛ ከተረጨንላቸው ከዛ ጋር ተያይዞ የሚመጡ ሌሎችንም ነገሮች እንቀበላቸዋለን ገባሽ ልክ ወንድ ልጅ ወንድ ወደ ሴት እንዲሳብ አድርገው የሴትን ነገር እንደሚያደረጉት ሁሉ ወንድም ለወንድ እንዲሳብ አድርገው ማዘጋጀት ይችላሉ ምንም ጥያቄ የለው እናየዋለን እና ከዛ አኳያ ጥንቃቄ ማድረጉ ጥሩ ነው ሰፋ ያለው ልብስ ምን ጎደለበት የወጣቱ አለ የሽማግሌው አለ ለሁሉም የሚሆን ኤለጋንት ንጹ የሆነ ከተለያየ ማቴሪያል የሚሰሩ ጥሩ ልብሶች አሉ ብዬ ላለው እኔ ስለዚህ የሆነ ይለበስ አይለበስ ሳይሆን ማሰቡ ጥሩ ነው ደግሞ ማሰቡ ማሰቡ ጥሩ ነው ምክንያቱም ነገ ደግሞ ሌላ ነገር ይመጣል እና እያለማመደን እያለማመደን ምንድው ውሃ ሲወስድ አሳስቆ የሚባል ነገር አለና እያለማመደን ሳናስበው ዲፔንድ ስ ልንገባ እንችላለን መውጣትም አንችልበት የፋሽን ተከታይነትና ተረዳሽ ፋሽን ቲቪ ሚባላ እሱን እያየን ሁሉ ለመኖር መፈለግ እንጀምራለን ስለዚህ የአለም ሆንም ማለት እና ጌታ ከዛ የጠብቀን ነውሜ ጌታ ይባርክ ወደሚቀጥለው ስኔድ ገርማችሁ ምን ያህል እርግጠኛ እንደሆነ አላውቅም ግን ኢንተርኔት ላይ ያገኘ ነውን ነው ምነግራችሁና ኤ5 የፋሽን ሱቆች ወይም ዲዛይኖሮቹ የግብሮ ሶዶም ናቸው እና እንግዲህ ሁሉም ማለት ይቻላል በጣም ብዙዎቹ እና ፋሽን ተብሎ እንደም ሀብታም ከተባለ ያንን ልብስ ነው የሚለብሰው የነሱን ውድም ነው እና እነዚህ ሰዎች ግብረ ሶዶም ናቸው እንግዲህ የእነሱን እቃኛ ብንገዛ እነሱን እንትን እያልናቸ ለእነሱ እየሰጠን ነው ማለት ነው እዚ እኔ እንደሚገባኝ ከሆነ መጽሐፍ እየደገፍ ናቸው ማለት ነው መጽሐፍ ቅዱስ እንደገባኝና እንደተረዳሁት ከሆነ አንደኛ እግዚአብሔር ልጁን ኢየሱስ ክርስቶስን የሰጠው ለዓለም ሁሉና ለኃጢአተኛ የእግዚአብሔር ቃል ደግሞ እንደሚለው ሰው ሁሉ ኃጢአትን ሰርቷል እና የእግዚአብሔር ክብር ጎሎታል ነው የሚለው ሶዶማውያኖች ሰካራሞች ለብቻ ሲጋራ ማጨሱ ለብቻ ዘማቾች ምናምን አይደለም ሰው ሁሉ ነው የሚለው ስለዚህ እግዚአብሔር ግብረ ሰዶም ላይፍ ስታይል ውስጥ ያሉ ሰዎችን ይወዳቸዋል ሊያድናቸውም ይፈልጋል ኃጢአት ነውና ግን እሱ ብቻ ሳይሆን በኃጢአት ተወልደዋልና ተረዳሽ እንደዛም ሳይሆን በፊት ኃጢአተኞች ናቸው ልክ እንደኛ ማለት ነው ስለዚህ የክርስቶስ ደም እነሱንም ከኃጢአት ያነጻቸዋል ይህንን መገንዘብ አለብን በጥላቻ መንፈስና እነሱ ለሲኦል የተዘጋጁ ብቻ እንደሆኑ ማሰብ የለብንም ለእነሱም ልብ ሊኖረን ይገባል ይገባል ምክንያቱም ክርስቶስ ለእነሱም ሞተ ተረዳሽ አሁን ይህንን ካረጋገጥም በኋላ ገባ ሳናስበው እነሱን እንደተለየ ኃጢአት ኃጢአተኛ አድርገን ኮንነን ወንጌል እንዳይሰበክላቸው አይነ በሚል አስተያየት ብናያቸው አምላካችን እናሳዝናለን ካስፈለገ አንድ ምሳሌ ልንገረሽ እውነተኛ ታሪክ ነው አንድ ፓስተር ነው አሜሪካ ውስጥ የነበረ ጌታን ያገለግላል የገንዘብ እጥረት አስቸግረው በጣም በጣም በገንዘብ ተቸገረ እና ምን ማድረግ ጀምረ አገልግሎቱን ያቆምና ስራ ይጀምራል እና ስራ ይጀምርና ስራው ምንድን በየሀብታም ሰፈሮች በል ውስጥ ነው እውነተኛ ታሪክ ነው እውነተኛ እሱ ራሱ ሲናገር ቁጭ ብዬ የሰማሁት ነው እና በቨርሊ ውስጥ እያገለገለ እንትን በቫን በየሀብታሙ ቤት እየሄደ የቆሸሸ ልብሳቸውን ያዘጋጁለታል ቫን ውስጥ ይጭንና ሄዶ የሚታጠብበት ቦታ የሚተኮስበት ምናምን ሁሉን ነገር አድርጎ ከዛ ደግሞ ሲያልቅ ያመጣላቸዋል ይህንን እየሰራ ሳለ አንድ ቀን በራውንዱ ላይ ከብዙ ቤቶች ፒክፒክ አደረገና በቫኑ እየሄደ ሳለ ቁልቁለት እየወረደ ከዛ የሀብታሙ የሰፈር ወጥቶ ቁልቁለቱን እየወረደ በመንገድ ላይ ሁለት ወንዶች የሴት አይነት ልብስ ምናምን ምናምን አርገው ጸጉራቸውን ቢጫ አረንጓዴ ምናምን አርገው አያቸው እና ኖ ጴንጤ ነው ጌታን የሚያውቅ ነው ዳግም የተወለደ በመንፈስ ቅዱስ የተሞላ ነውእና እና አይቷቸው እየነዳ እነኝህ ሁለት ወንዶች ነገር ግን እንደ ሴት የለበሱ ያው ግብረሰዶም ወይም ትራንስቬስታይት ይባላሉ እና አይቷቸው ሳቀባቸው በጣም በቃ ከት ብሉ ደሞ ምን አይነት ዘመን መጣ እያለ ሳቀባቸው እሱ ራሱ ሲናገር ነው የሰማሁት ልክ ሲስቅባቸው የእግዚአብሔር የአምላክ የክብር ደመና ፕሬዘንስ ገቢናውን የመኪናውን ሞላው የቫኑ በቃ ይሄ ቴሪፋይንግ የሚያስፈራ የሚያስጨንቅ የእግዚአብሔር መንፈስ ሞላው እና በዛ ክብር ውስጥ እግዚአብሔር ምን አለው ሀው ዩ ብሬክስ እኔ ልቤ የሚሰበርበትን ነገር እንዴት አንተ ትስቅባቸዋል ማለት ክርስቶስ ይወዳቸዋል ክርስቶስ እነሱንም ሊያድን ይፈልጋል ከጫት እኛን እንዳዳነ ከተለያየ ነገር ውስጥ ሰዎችን እንደሚያድን እነሱንም ማዳን ይፈልጋል ጌታ ተረዳሽን ስለዚህ ይሄንን ለይተን በግንዛቤያችን ውስጥ መያዙ ተገቢ ነው ብዬ ላለሁ ከዛ ቀጥሎ ደግሞ እነሱ ያዘጋጁትን ልብስ እንዴት እንልበስ መግዛታችን እነሱ መደገፋችን አለመደገፋችን የሚለውም አጠያቂ ነው ኮሽናብል ጉዳይ ነው ለምን ብት ቡና ቤት ሄደን ቡና እንጠጣሙ ሻ እንጠጣሙ ቡና ሲያስፈለገ ቡና ቤት ውስጥ ቢራም ይጠጣል አልኮል ይጠጣል እኛ ደግሞ ሄደን ሻ እንጠጣለን ስለዚህ አልኮል የሚሸጡ ጋራ ሻ አንጠጣም ብለን ራሳችንን ከሆቴሎች እንገልላለን እንዴ አንገልልም ስለዚህ አይ ቲንክ እንደዛ አይነት አካሄድ መሄድ ያለብን አይመስለኝም ቁም ነገሩ ግን ፕሮዳክታቸው ተገቢ ነው ወይ እኔ ይገባሉ ይገባል ወይ ሰዎች ያንን ስለለበሱ የሆነ ነገር ሊሰማቸው ይችላል እኛ ግን በምንም አይነት ነገር ሊሰማን የሚገባ የክርስቶስ ስለሆነም ነው በልብሳችን ክብር ለማግኘት ሊሰማን አይገባም ሪሊ ሪሊ አይገባም ኦነስትሊ መመካትም ካስፈለገ በምንለብሰው ልብስ መመካት የለብንም በፋሽን ተከታይነታችን የተመካን ከሆነ ከእግዚአብሔር ጋር የተጣላ ነው ያለነው ምክንያቱም ማንም የሚመካ ቢኖር በእግዚአብሔር ይመካ ስለሚል ስለዚህ በልብሳችን በቁመናችን በምናምናችን የምንመካ ከሆነ ከአምላካችን ጋር የተጣላ በኃጢአት ነን ነው ስለዚህ ያንን ግንዛቤ ውስጥ አርገን ከዛ ውጭ ግን ዲሰንት የሆነ ልብሳችንን ጆርጂ አርማኒ ሆነ የሰራው ታደሰ በቀለ ሆነ የሰራው ዩ ሰፈራችን ያለው ልብስ የሰራው ከወደን ነውና ደስ ካለን ብንለብሰው ጽድቅም ማጥያትም የሚሆንብን አይመስለኝም ብዙ ልብሶች ብዙ ነገሮች የተለያየ ቦታ የሚሰሩበት የሚሰሩት እናረጋለን እኮ እልቁኑ እንጸልይና መንፈሱንና ከነሱ ጀርባ የሚሰራውን ለመምታት እንነሳ እልቁኑ ጌታ አድሉ ከሰጠን በፋሽን ኢንዱስትሪ ውስጥ ያሉትን ሰዎች በክርስቶስ ወንጌል ለማዳን እነሳ ያ ሀይለኛ ነው እልቁኑ ደግሞ ከዛ የበለጠ ቅዱሳን አይቶቻችን ወንድሞቻችን እንደሞቻችን እስከ መቼ ድረስ ከኒውዮርክ እና ከመናመን የሚመጣ ከቻይና የሚመጣ ልብስ በአገራችን አደገኛ አደገኛ ልብሶች ይነሱ ክርስቲያኖች አደገኛ ልብስ ፕሮዲዩስ የሚያደርጉ ይምጡና እኛ ወደ ኒውዮርክ የምንልቅ ሰዎች እግዚአብሔር ያደርጋል ከኢትዮጵያ ወደ ቻይና ልብስ ይሄድ እውነትን ነው ብለች እግዚአብሔር ሀያላን የተባረኩ ኤክስፐርት የሆኑ ጉድ እኮ ነው የሚባል ልብሶች ከድሬዳ ይውጣ ከአዋሳ ይውጣ ተረዳሽን ከአርባ ምንጭ ይውጣ ናዝሬት ይውጣ ከተለያየ ቦታ ይውጣና ምሪቱ ኋላ ያጥለቅለቅ የቅዱሳን ልጆች በእግዚአብሔር መንፈስ የተቀቡ ሰዎች በእግዚአብሔር ክብር የተነኩ ሰዎች ተረዳሽን እያለበሱ እየጸለዩ የሚያለብሱ ሰዎች ገባሽ በቀባት እየሰሩ በከበረው ከሰማይ በሚወጣ ቀባት ተረዳሽን እየተባረከ የአገር ልብሶቻችንም እየደመቁ አሁንም በጣም እያማሩ ሄደዋል እግዚአብሔር አምላክ ይመስገን ደስ እንደሚለኝ ልነግርሽ አልችልም ግን እነሱም እየጨመሩ ኒውዮርክ ሀይ ላይ የሚሸጡ ይሁኑ እና እንደዚህ አይነት ስትራቴጂ ብናስብ የበለጠ ሀይለኛ ውጤታ ማነት ውስጥ እግዚአብሔር የእኛን ኮሚኒቲ እና የእኛን ህዝብ የእኛን ክርስቲያኖች ያስገባሉ ብዬ ይላለሁ ተነሱና እንግዲህ ብዙ ስራ ይጠበቅብናል ይህንንም ፕሮግራም እናዘጋጀው እናንተ ለማበረታታት ነው እኛም ለመበረታታት ነው ብዙ እንደሚጠበቅበት ሰው ብዙ ሀላፊነት እንዳለበት ሰው እናደርጋለን እንኖራለን እናስባለን እንደ አንድ ሰው ሳይሆን እንደ ብዙ ሰው እንኖራለን አንድ ሰው እንደ ብዙ ሰው ይኖራል እኛ ሀያላኖች ነን እግዚአብሔር በምድር ላይ አምኖ ያሰማራን ነን እኛ ክብሩን ልንገልጥ ጥበቡን ልንገልጥ አምኖብን ነው በምድር ላይ ያመጣል ስለዚህ እኔና እናንተ የእግዚአብሔር ማንነት በምድር ላይ ማኒፌስት እንዲያደርግ መጠቀሚያዎቹ እቃዎቹ ነን ደግሞ ከተዘጋጀን ዋይኖት እግዚአብሔር ባስቀመጠው ታለንት በዛ ኤክሴል ማድረግ እንችላለን ያን ቢሆን እኮ ውሃን በሚሄደው በተቀደደው ወይ ሁሉ ባሌድን እና ጌታ ይባረክ አሁን ግን እንደዛ አይደለም ይሄኛው ትውልድ እናንተ ግን እንደዛ አይደላቸው እናንተ ሀያላኖች ናችሁ እናንተ ብዙዎች ናቸው እናንተ ጣቢባን ናቸው እናንተ አትስቱ አሜን የፈረሰውን ቅጥር የምትገነቡ ናቸው። እናንተ ላይክ እንደነ እንደነህም ያ ናቸው በቃ የእግዚአብሔር ቤት የፈረሰውን ቁጠር ዙራችሁ አይታችሁ የምትገጥሙ በ አያላኖች ብዙ ህዝብ የሚታያችሁ እንጂ በልቼ ልሙት የማትሉ ናቸው። እናንተ ብርቶዎች ናቸው ጌታ ይባረክ ሀሌሉያ አይፊል የእግዚአብሔር መንፈስ በመካከላችን አለ ና እጅስ ማቆም አልፈለግኩኝም ጀምረው ጀምሮ ጌታ ይባረክ በመጨረሻ ፌስቡክ ላይ ፖስት ያደረጋችሁ ሰዎች ነበራችሁ ፓስተርን ለመጠየቅ ማለት ነው እና ከዛ ውስጥ ሶስት ጥያቄ ብቻ ነው ከጊዜያችን ሁለት ጥያቄ ብቻ ነው ከጊዜያችን አንጻር የምናየው እና አንድ ወንድም ይመስለኛል እርግጠኛ አደለውም ስሙ ኤልሻዳይ ደ ሰለሞን ነው የጠየቀው ጥያቄ አለ ፓስተር መጽሐፍ ቅዱስ ላይ ሴት ልጅ ራሷን ሳትሸፍን ልትጸልይ ይገባልን ይላል እና ሴት ወደ ጸሎት ሲሄዱ ራሳቸውን ሊሸፍኑ ይገባል ወይ አሁን ነው የሚለው ስለዚህ በዛ በቃሉ መሰረት ጢሞቴዎስ ላይ በተጻፈው ቃል መሰረት አሁን ሴቶች በጠቅላላ ይሸፍኑ ቤተ ክርስቲያን ሲመጡ ሻሽ ይሰሩ የሚለውን ጥያቄ ማለት ነው እና እንግዲህ መጽሐፍ ቅዱስ ትምህርት ቤት ጥቂት ተመሪ ያለሁኝና እኔም ደግሞ ጥቂት ለማጥናት ሞክር ያለ ያንን ክፍል እና ከሌሎችም ጋር ዲስከስ በብዙ መንገዱ የሚታመንበት ያ ክፍል ያኔ በኤፌሶን በነበረችዋ ቤተ ክርስቲያን በሌሎቹም ዘንድ በጣም ችግር ነበረ ትልቅ ችግር ያ ችግር ምንድን ነው ቤቶች ነበሩ ጣዎቶች የሚመለኩበት ቤቶች ነበሩ እና ጣውቶች የሚመለኩበት ቤቶች የነበሩት ሴቶች አገልጋዮች ነበሩ እና እነሱ የቤተ መቅደሱ ሴትኛ ዳሪዎች ናቸው ስለዚህ አገልግሎታቸው ካህንነታቸው ከወንዶች ጋር እየመጡ መተኛት ነው ወንዶችን መሳብ ነው እንደዚህ እንደዚህ ያደረጉ ነበረ ቴምፕል ፕሮስቲቱት ይባላል በቃ እንደዛ አይነት ነገር ያረጉ ነበረ ጣዖታት ቤት ማለት ነው ቤተ አሁን ወደ ጌታ ሲመጡ እነኛ ሴቶች ወደ ጌታ ሲመጡ ወይም በሶሳይቲ ውስጥ ያሉ ሴቶች ወደ ጌታ ሲመጡ ያ ነገር በጀርባቸው ስላለ ያ እውቀት በጀርባቸው ስላለ አንደኛ ወንዶችም ሴቶቹን ከዛ ጋር እያነጻጸሩ ሊያዋቸው ይችላሉ እዛ ጋር ስለነበረ ሁለተኛ ሴቶቹም እዛ ጋር እንደነበሩት እዚ እንደዛ አይነት ፈተና ውስጥ ሊገቡ ይችላሉ ስለዚህ ለዛ መፍትሄ ለማድረግ ብለው ለመጀመሪያ ቤተ ቤተክርስቲያን ሐዋርያቶች በእግዚአብሔር መንፈስ የተናገሩት ነገር እንደሆነ ነው የሚታመነው ተረዳሽ ምክንያቱም በሌላ ኮንቴክስት ስንመለከተው በአዲስ ኪዳን ትምህርት ላይ ለምሳሌ ወንድ የለም ሴት የለም ባሪያ የለም ጨዋ የለም ሁሉም በክርስቶስ አንድ ነው ይላል ዛጋ አንድ ነው ብሎ እዚህ ጋር ሁለት ሊሆኑ አይችሉም አገልግሎትንም በተመለከተ ማለት ነው ምክንያቱም ሴቶች አያስተምሩም ይላል እኮ ስለ ጸጉር መሸፋፈ እንደሚናገረው ሁሉ አያስተምሩ ይላል አደለም ስለ ጸጋ አስጦታ ደግሞ ስንመለከት መንፈስ ቅዱስ እንደፈለገ ሰጠ ነው የሚለው እንጂ ለወንዶች እንደዚህ ሰጠ አይደለም የሚለው ስለዚህ ለሴቶች የማይሰጥበት ምክንያት የለም ስለ አምስቱ ቢሮዎችም ስናወራ ሐዋርያት አስተማሪ እንደዚህ እንደዚህ የሚሉት ነቢያት የሚሉትን ቢሮ ስትመለከች ወንዶችን እንደዚህ አድርጎም ለቤተ ክርስቲያን ሰጥ አይደለም የሚለው ቢሮዎቹን ነው የሚናገሩ ስለዚህ በብሉ በአዲስ ኪዳን አስተምሮ ስትመለከችው እግዚአብሔር አምላክ በወንዶችና በሴቶች መካከል የአገልግሎትም ልዩነት አላደረገም እኔ የሚገባኝ እንደገና ደግሞ ያም እዛ ጋ ያለው ጽሁፍ ያኔ የነበረውን ችግር ለመፍታት ነው እንጂ ዩኒቨርሳሊ ሁል ጊዜ ለመፍታት ነው ብዬ አላስብም ሌሎችም ሌሎችም ነገሮች አሉና ከዛ ኮንቴክስት አውጥተን አሁን ማድረግ የማንችላቸው ነገሮች አሉ ተረዳሽን ሌላው ደግሞ እነኚህ ከአይሁድ የመጡ ሰዎች ናቸው በአይሁድ ባህል በጣም ስትሪክት ነው የወንዶችና የሴልዩነት በጣም ስትሪክት ነው አይሁድ በቀን አምስት ጊዜ የጸልይ ነበር እና ሲጸልይ ሴት ስላላደረግከኝ አመሰግንለሁ እያለ ነው ወንዱም ይጸልየ እግዚአብሔር ንቁ እና ያን አይነት አስተሳሰብ ያላቸው ሰዎች ናቸው አሁን ወደ ጌታ ቤት የመጡት አሁን እነሱን ሴት ሊጸጋ ስላገኘ ብታስተምራቸው ቤተክርስቲያኑ ፈረሰ ለትው ስለዚህ እንዳያስተምሩ ብለው ሐዋርያቶች ደነገቁ አሁን ግን በእኛ ኮንቴክስት መቼ አዛቦች ነን ሁላችንም በጸጋው መተን ግንዱ ላይ የገባን ሰዎች ስለዚህ እኩልነቱም አለ ያም ስፔሲፊክ የሆነው ቃል አፕሊካብል ነው ብለን ግዴታ ማሰብ አንችልም በምንም ተአምር አንችልም በተግባርም ስንመጣ በፔንቴኮስታል ሙቭመንት ጋር ብንመጣ እንደዚህ ብንመጣ በጣም ቶሎ ሰዎች ያነሱትና ቀስ ቶሎ ብሎ የሚወድቅ ነገር ነው ተሞክሯል አሜሪካ ተሞክሯል ኢትዮጵያም ውስጥ አባቶቻችን ሴት ልጅ ሱሪ መልበሰ የለባትም ብለው በጣም ስትሪክት አባቶች ነበሩ ጌታ ባርካቸው ጌታን የሚፈሩ ሰዎች ናቸው ግን አሁን እንደዛ የምትለ ቤተ ክርስቲያን አሁን ያንን አታስተምርም ሴቶች ጸጉራቸውን ሻሽ ማድረግ አለባቸው ቸርች በመጡ ጊዜ የምትልባ አስቢው ቸርች ሻሻ ያደርጋሉ ደግሞ መንገድ ላይ ሻሻ አያደርጉም እና ቀስ እያለ እሱም አላዋጣም። ስለዚህ አሁን ያም አስተምሮ የለም እና ነፃነቱ እንዳለ ቢታሰብ ተገቢ ነው ለማለት ብዬ ነው ወደ ጸሎት ሲሄዱ ሴቶች እንደ ራሳቸው ሆነው መጸለይ ከጌታ ጋር ህብረት ማድረግ ይችላሉ። ኤልሻ ላይ ሰለሞን ጥያቄ እንደተመለሰል እርግጠኛ ነኝ እንግዲህ ባሰር በቻለው መልኩ የመለሰል ይመስለኛል ሁለተኛ ጥያቄያችን ጥያቄ ደግሞ አለማርያ ትባላለች ሴቶች ሴት ነች ራሷ ና ሜካፕ አድርገን ልናገለግል ብንወጣ ተቀባብተን ማለት ነው ሊፕስቲክ ኮል ሜካፕ ሜካፕ ተቀባብተን ብንወጣ ልናገለግል መድረክ ላይ ብንወጣ ችግር አለው ወይ ነው የምትለው በጣም ቀጥተኛ ቀላሉ መልስ ችግር የለውም ነው አትፌስ ቫሊ እኔ ችግር የለውም ብዬ ነው ማስበው ቅድም እንዳልኩት ነው አሁን በአንዳንድ ሰዎች ዘንድ በፊት ሱሪ መልበስ ችግር ነበረው ኳየሮች ሱሪ መልበስ አይችሉም መዘምራን ሱሪ መልበስ አይችሉም አሁን ግን መልበስ ይችላሉ። የወደቀ መጣ ልብሱ ጋር አይደለም ቁም ነገሩ ምኑ ጋር ነው ግን ደሞ ስንመጣ ሜካፑም ጋር እንደዛው ነው ግን ትልቁ ጥያቄ ትዚልሽ እንደሆነ ኤልዛቤል ሜካፕ አደረገች ማለፊቷ ተኳኩላ ጠበቀች ይላል እንግዳ ስለመጣ እንግዳ ለማስተናገድ አይደለም የተኳኳለችው አይደለም እንዴ በአላማ ነው ያደረገችው አላማዋ ክፉ ነው አላማዋ ኃጢአት ነው አለማ የእግዚአብሔርን ሀሳብ መምታት ነው ለዛ ነው የተኳኳለችው እና ደላይላም ሳምሶንምን እንዳደረገችው ይታወቃል ስለዚህ ሴቶች ሜካ መቀባታቸው በራሱ ችግር ነው ብዬ አላስብም ግን ለምድነ የሚቀቡት ነው ተቀብተው መድረክ ላይም ከወጡ እና ያንን ማሰብ ግድ ነው ብይ ግድ ነው ግ ነው እኔ እንደ ቀላል አላየው እኔ ችግር አለው አይደለም እያልኩ ያለሁት ግን ለምንድን ነው ለምሳሌ አይ ይነ ሁሉ ሰው የሚያረገው ስለሆነ ነው ከሆነ ደግ አይመስለኝም አንደኛ ሁለተኛ ደግሞ ያነስን ስለሆነና ተጨማሪ ነገር ስለሚያስፈልገንም ነው ከተባለ ትንሽ ትንሽ ያሳስበኛል ማሰቡ ጥሩ አይደለ ክፉ ነው ብዬ አላስብም እህቴ አስብ እሱ ከሆነ አላማው በሌላ መልኩ ደግሞ ደስ ስለሚለኝና ስለምችል ነው ከተባለ ፕሮብ ችግር አይኖረ ይሆናል ግን አስሩን ሴት ልጅ ሜካፕ ጋር መድረክ ላይ መውጣት የለባትም ብዬ ለመናገር ይከብደኛል ይከብደኛል ጥንቃቄ ማድረጉ ግን ጥሩ ነው አንድ ነገር ልክ አንቺ ቅድም እህቴ አቢጌል የፋሽን ኢንዱስትሪ ዘጠና ጥ ነጥብ አምስቱ የግብረ ሰዶም ሰዎች ናቸው የሚመሩት ፋውንደሮቹ እንዳልሽ እኔ ደግሞ የሰማሁት በሜክፕ ኢንዱስትሪ ዙሪያ የሰማሁት ነገር አለ በጣም ክፉ ነገር ውስጥ ክፉ ነገር ሜክፕ ውስጥ እንደሚጠቀሙ የሜክፕ ኢንዱስትሪው ጀርባ በጣም በጣም አሰቃቂ መበንደቅ ላይ ለመናገር የሚከብደኝን ነገር ሁሉ እንደሚጠቀሙ ሰምቻለሁ አዎ አዎ የሰው ነገር እንደሚጠቀሙ የሰውን ነገር እዛ ውስጥ አርገው እንደሚጣቀሙ ሰምቻለሁ በአንጻሩም ደግሞ እንደ ሰውነቴ ነው መናገረውና እዛ ጋር ኤልዛቤል ጋላ እንዳነሳ ነው ተኳኩላ እዩን ልትቀበለው ሰገነት ላይ ሆና ሰገነት ፕሮባብሊ መኝታ ነው ሰገነቱ ላይ ያለው የመኝታ ቤት ባልኮኒ ነው ብዙ ጊዜ ሰገነት ለክፋት ነው የተዘጋጀ እሱን ልቡን አሬስት ለማድረግ ነው እና ግን ኢንዱስትሪ ጀርባ ይሄ እንዳለ መዘንጋት የለብንም ቀላልም አይደለም እህቴ ተመልካቾቻችን በጣም ከባድ ነገር ነው እየተነካገረን ያለ ነው እና መቼስ በናንተ በወጣቶች መካከል ስፔሻ አቢጌል ውስጥ እንደዚህ አይነት ባንቺ ውስጥ ይህ መጥቶ ይህንን ከባድ ተራራ ማነጋገራችን እንዳው ከጸጋ የተነሳ እንደሆነ ነው የሚገባኝ እና ግን የሆነ ሆኖ ከነካነው ዘንዳ ግን ክፋቱን መዘንጋት የለም ከፋቱ መዘንጋት አለም ለምን እንደምትጠቀምበት ቸል ማለት የለብንም እውነቱን መገንዘብ አለብን አለም ምክንያት አላት አለም ዛሬ ያለንበት አለም እህቴ አቢጌ የተከበራቸሁ ተመልካቾቻችን ልብሱ ብትሉ ሜካፑ ብትሉ የፀጉር ነገሩ ብትሉ የጫማ ነገሩ ብትሉ አለም የሚያደገው ነገር ሁሉ ሰውን ወደ ላይ ለማውጣት ነው ያለ ክርስቶስ ያለ ጌታ ሰው ግን ያለ ክርስቶስና ያለ ጌታ ወደ ላይ አይወጣም ወደ ሲኦል ነው የሚወደው ስለዚህ ሰውን ዴስቲኒውን እንዳያስብ ነው የሚያደርገው ሰውን ይተኩሰዋል ሰውን ያሳድገዋል ኮስሞቲክ ኢንዱስትሪውን ብትወስጂ ፕላስቲክ ሰርጀሪ ኢንዱስትሪውን ብትወስጂ የመልቲ ቢሊየን ፓውንድ ኢንዱስትሪ ነው ዛሬ ሰዎች ሀያ ጊዜ ፊታቸውን የሚሰሩ አሉ ፕላስቲክ እያስገቡ ምናምን እያስገቡ የሆነ ነገር ሲቀንሱ የሆነ ነገር ሲጨምሩ የማያደረጉን ነገር የለ መጨረሻ ላይ ጦጣ ይመስላል በእውነት ነው ምለው እና ይሄ ሁሉ ነገር ምንድን ነው የሰውን ነገር ወደ ሰማይ ለመተኮስ ነው ሰው ያለ ክርስቶስ ግን ወደ ሰማይ አይተኮስም ወደ ሲወል ነው ሰው ያለ ክርስቶስ እየተዋረደ ነው ሚሄዱ ማይክል ጃክሰን ያን የመሰለ ሰው መጨረሻ ላይ የሆነ ሰው ሰራ ሰው ነው የሆነ ሰው የሰራው ይመስለው ነው ምለው የልጅነቱ ፎቶግራፍ ያምር ነበር መጨረሻ ላይ ሰው የሰራው ነው እና ጭንቅላቱን አሳብዶ ጤናውን አሳጥቶ በሽተኛ አርጎ ነው የጨረሰ አለም የሚያዘጋጀው ይሄ ኢንዱስትሪ ሰውን ያወጣ ያወጣና መጨረሻ ላይ መቆሚያ ስለሌለው አወዳደቁ በጣም አሳዛኝ ነው። ውስጡም ያለው ስታይሉ? በጣም ክፍ ነው አሁን ለሽ የሆሊዉድ እነሱ ፊልም እየሰሩ የእኛን ኑሮ እና የኛን አሳሰብ ሊመሩ ይፈልጋሉ እነኛ ግን እየሰሩ አለምን እየበጠበጡ ያሉት ግን መጨረሻ ላይ እነሱ በየድራግ ድራግ ሴንተር በየአልኮል አልኮሆል ሴንተር የሳይካትሪስት እርዳታ ምናምን ስንትና ስንት ቴራፒ እያደረጉ ነው የሚኖሩት ፊልማቸው ግን እኛን አፍሪካ ሄዶ ምናምን ሄዶ ህዝቡን እያሽከረከረው ነው እነሱ ደግሞ በየሆስፒታሉ እየተሽከረከሩ ናቸው ያሉት እና ማስተዋልን እግዚአብሔር ይስጠን በክርስቶስ ያማርነን በክርስቶስ የተሞላን በክርስቶስ የከበርነን በክርስቶስ የጸደቅነን ካኪ ሱሪ ከቆጠኔ የሚሸጥ ካኪ ሱሪ ሰው ለብሶ በክርስቶስ ግን የገነነ ነው የከበረ ነው እግዚአብሔር አምላክ የተመሰገነ ይሆን እንጂ በውጫችን ነገር ዋጋ እናገኝም በክርስቶስ እኮ አየሽ የጎደለብን ነገር ሲኖር ነው ሐዋርያው ጳውሎስ የቆሮንቶስ ሰዎች ምን ይላቸዋል ተሞልታችኋል ይላቸዋል የቀረባችሁ ነገር የለም ያለኛ እንዳም አንድ ቦታ ላይ ነገሳችሁ ይላቸዋል እነሱ እኮ እንዴት ነው እግዚአብሔር አያስበን ምናምን ይሉ ይሆናል እሱ ግን ነገሳችሁ ያለኛ ይላቸዋል እና ሰው በክርስቶስ ይህ ነው የማይባል ክብር አገኘ በሜካፕ እና በሆነ ስታይል የሆነ ተጨማሪ ክብር አናገኝም ተረዳሽ በጣም ተባርከናል ይሄንን ገብቶን ሁላችንም በዚህ በደንብ ልባችን ተሞልቶ ከዛ በኋላ የፈለግነውን እንሆን ችግር የለው ግን የተለያየ ነገር ለመሸፈን ለምናምን ለምናምን የምናረጋቸው ነገሮች ላስቲንግ ውጤትን ጠቀሜታን አያመጡ ለማለት ብዬ ነው ነገሬና ብዝቼ ከሆነ የቀርታ ጌታ የሲባርክ ፓሳዬ በጣም የሚጠቅም ነገር ነው እንደ ኮንክሉዥንም ነ የሰጠን እና ጌታ ይባረክ በሁለት መንግስት መገዛት አንችልም መገዛት የምንችለው በአንድ መንግስት ነው እሱም የግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነች ደስታ ሚለውና የሚለውእና አንወዛገብ የኛ ከአለም አይደለንም በአለም እንጂ አለነ መመሪያ መጽሀፍ ማለት ነው መፈተሽ ነው ለዚህ ነው ነፍሳችን ያለ እውቀት ስትሆን ነው ሳታስተውል ስትቀር ነው የምትስተው እንጂ እውነትን አውቃ ትስትም እውነቱን ሲያቁኮ ነው ደዬ ብለው የሚመጡት እራሱ አደለም ስለዚህ እውቀት እያለ ከአይኖቻችን ሊሰወር አይገባም ልንቆፍረውና ልናቀው ይገባል የእግዚአብሔር መንፈስ ደግሞ ሬዲ ነው ሊረዳን ማለት ነው ጌታ ይባረግ በዚህኛው በዚህኛው መንግስት ውስጥ የእግዚአብሔር መንግስት ልንፈጥር ነው ለነገሩ በምድር ላይ ያለ ነው እኛ አምባሳደሮች ነን ሪፕሬዘንት የምናደርግ ነን ግን አሁን እያደረግን ነው አሁን ግን እንጀምራለን ኮንሽስ ሆነን ነገሮችን በማድረግ ማለት ነው በመጨረሻ የጳውሎስ የተናገረውን ለሮሜ ሰዎች ላንብላችሁና እሱ አጠቃላያችን ይሆናል ምዕራፍ 12 ከቁጥር አንድና እና 2 ላንብብላችሁ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ህያው ቅዱስን መስዋዕት አድርጋችሁ ተቅርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ እርሱም ለአእምሮ የሚመች አገልግሎታችሁ ነው የእግዚአብሔር ፍቃድ እርሱ በጎና ደስ ያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን አለም አትምሰሉ ይሄ ቃል ብዙ ነገር ብሏችኋል እኛም ደግሞ ፓስተርም ብዙ ነገር ብሏል እኔም ብዙ ነገር ብያለሁ ጌታ ይባረግ ብዙ እንደተማራችሁ ተስፋ እናደርጋለን እግዚአብሔር በአእምሯችን መታደስ የምን እንግዲህ ነፍስ የምትድ ነው እለት እለት ነው ነፍሳችን እለት እለት ድን ዘንድ ይህንን ቃል ሰጥቶናል እንግዲህ እንደ መስታውት ይህንን ቃል እያየን እያነበብን በቃሉ ራሳችን እያነጻን እንደ መንግስት የእግዚአብሔር መንግስት ሪፕሬዘንት እንደሚያደርግ ሰው ልንኖር ይገባናል ማለት ነው ይሄ ደግሞ ቀንበር አይደለም ለዚህብ ነው ቀንበሩ የእግዚአብሔር ቀሊል ነው ቀንበሩ የእግዚአብሔር ሊረዳን እግዚአብሔር ጸጋን መንፈስ ቅዱስን ሰጥቶናል ስለዚህ እንችላለን ማለት ነው ጌታ ይባረቅ ፓስተር ፋሲል ጌታ ኢየሱስ በጣም በጣም ጌታ ዘመንህን ይባርክ እኔ በበኩላ በጣም ብዙ ነገር ተምር ያለው ብዙዎቻችሁም ብዙ ኮሜንት ሰጥታችሁናል በዩቱብ በፌስቡክ በብዙ ነገር እና ብዙዎቻችሁ እንደተማራችሁ እንደተመከራችሁ እንዳስተዋላችሁ እግዚአብሔር አይኖቻችሁን እንደገለጠላችሁ ነግራችሁናል ፓስተር እግዚአብሔር ይባርክ ዘመንህ ይባረቅ ይብዛልክ ጌታ ይባረክ ብዙ ነገር እንደተማራችሁ ተስፋ እናደርጋለን ፕሊስ አስተያየቶቻችሁን አሁን እንፈልጋቸዋለን በጣም ያስፈልጉናል እንግዲህ ከናንተ ነው የሚመጣው እኛ ለንደን ነው እና ሞሪ ሌላ ሀገር የምትኖር ወጣቶች ኢንቮልቭ ብታደርጉ ፔጃችን ላይ እንመርጣለን ፖስት ያደረጋችሁ ጥያቄዎችን ብንወያይ እርስ በእርሳችን እንረዳዳለን እንግዲህ እግዚአብሔር ቴክኖሎጂውን አብዝቶታል ብንጠቀምበት በጣም ጥሩ ነው ፕሊስ ክርስቲንዝ ግሩፕ የሚለውን ላይክ አድርጉትና እዛ ጋር ወጣቶች ይመለከታል የምትለዋቸውን ለእናንተም ጥያቄ የሚሆኑባቸውን ፖስት አድርጋቸው እዛ ጋ መወያየት እንችላለን ይህንን አድርጉ ኮሜንታችሁን ስጡን ከዛም በተረፈ ደግሞ ከኛ ጋር መስራት የምትፈልጉ በኢሜል አድረሳችን ና በስልክ ቁጥራችን ኮንታክት አድርጉን አብረን መስራት እንፈልጋለን ከእናንተ ጋር መከሩ በጣም ብዙ ነው ሰራተኞች ናችሁ ጥቂቶች ና ፕሊስ ታስፈልጉናላችሁ የእናንተ እርዳታ ያስፈልገናል ኮንታክት አደርጉን። የእግዚአብሔር ጸጋ የመንፈስ ቅዱስ ህብረት ከእናንተ ጋር ይሁን በመጨረሻ ፓስተር እግዚአብሔር ይባርክ በድጋሚ ስቱዲዮችን ድረስ ስለመጣ እንዴት ሁነን ይሄኛውን ፕሮግራም እንዳቀረብንላችሁ እንግዲህ እግዚአብሔር ነው የሚያውቀው ጌታ ይባረክ ይህን ሁሉ ያደረገው እግዚአብሔር ነው ስለዚህ ፕሮግራማችን በዚህ ላይ ጨርሰናል ፕሮግራሙን ያቀረብኩላችሁ አቢጊያ